የኢትዮጵያ ሀገራዊ ምክክር ኮሚሽን ከተለያዩ የአካል ጉዳተኞች አደረጃጀቶች ጋር ሀገር አቀፍ የአካል ጉዳተኞች ኮንፈረንስ በአዳማ ከተማ አካሂዷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ በቀጣይ ስራዎቹ የአካል ጉዳተኞች ተሳትፎን ማረጋገጥ እና በምክክር ሂደቱ ተሳትፏቸው ከፍ እንዲል እየሰራ ይገኛል ብለዋል። ወደ 20 ሚሊዮን ምናልባት በእኔ ቁጥር ደግሞ ከዛ በርካታ የሆኑ ቁጥሮች ከዛ በላይ የሆኑ ስለዚህ እነኚህን ትልቅ ግዙፍ የሆነውን ቁጥር ትተን አይደለም መሄድ ያለብን። ስለዚህ ሴቶችን ወደ ምክክር ማምጣት አለብን ካል አካል ጉዳተኞችም እንደዚሁ ወደ ምክክር ማምጣት አለባቸው። የአካል ጉዳተኞች ድምፅና አስተያየት በተገቢ ሁኔታ በሀገራዊ ምክክር እንዲንጸባረቅ ማድረግ ይገባል ሲሉ ዋና ኮሚሽነሩ ተናግረዋል። ዋናው ነገር ሀገራዊ ምክክር ኮሚሽን ለአካል ጉዳተኞች የሚወስንላቸው አይደለም፣ መድረክ ያመቻችላቸዋል። ከሌሎች ወንድሞቻቸውና እህቶቻቸው ጋር ሆነው የጋራ መብቶቻቸውን የጋራ ግዴታቸውን በአጀንዳ መልክ ቀርጸው ኢትዮጵያችን ጸንታ እንድትቀጥል ከተፈለገ እነሱም እንደ ማንኛውም ኢትዮጵያ እኩል ኢትዮጵያ የሆነው መቀጠል ካለባቸው እንደ ሁሉም ብሔረሰቦችና ህዝቦች ተከብረው ወደፊት መሄድ ካለባቸው እነሱም በአካል ጉዳተኝነት ያገኙትን ማንነት በትክክል አስከብረው እና መብታቸውን አስጠብቀው መሄድ አለባቸው ብለን እናምናለን። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አባይ ነጎጆ በበኩላቸው አካል ጉዳተኞች በሌሎች መወከል ብቻ ሳይሆን በራሱ ውሳኔ ሰጭነት ተሳትፎ ሊረጋገጥ እንደሚገባ፣ ኮሚሽኑ እየሰራ ያለውን ስራ ለመደገፍ ተሳትፏችንን እናደርጋለን ሲሉ ተናግረዋል። ሀገራዊ ምክክር ኮሚሽኑ አማካሪ ምክር ቤት ውስጥ በቀጥታ ፌዴሬሽኑ ገብቶ የአማካሪ ምክር ቤት አባል ሆኖ እንዲሰራ ተደረገ ማለት። ስለዚህ አማካሪ ምክር ቤቱ ሁልጊዜ ለኮሚሽነሮች የሚያቀርበው ምክር ሀሳብ ከና አካል ጉዳተኞች ሀሳብ አንድ ላይ እንዲሆን የተደረገበት ሁኔታ አለና ያ ተቀባይነት አግኝቶ እንግዲህ በጥሩ ተስፋ እሱን እየሰራን ያለንበት ሁኔታ አለ። ከዚህም አልፎ በሀገራችን ያሉ ሁሉንም አካል ጉዳተኞች ያሳተፈ የክልልም የብሔራዊ ማህበራትንም የሙያ ማህበራትንም በአካል ጉዳተኞች ጉዳይ ላይ የሚመለከታቸውን አካላት በሙሉ ያሳተፈ ውይይት ከሁለት ቀን በላይ የፈጀ ውይይት በማድረግ የአካል ጉዳተኞች አጀንዳ ምን ሊሆን ይችላል የሚለውን እንደ ሀገር ለይተናል። ሀገር አቀፍ የአካል ጉዳተኞች ኮንፈረንስ ኮሚሽኑ በቀጣይ ስራዎቹ የአካል ጉዳተኞች ተሳትፎን ለማረጋገጥና በምክክር ሂደቱ ተሳትፏቸው ከፍ እንዲል ይሰራል ብለዋል ዋና ዳይሬክተሩ። የዚህ ኮንፈረንስ ዋና ዓላማ ምንድን ነው? ንቅናቄ መፍጠር፣ በአካል ጉዳተኞች ጉዳይ ላይ እነሱም አጀንዳ እንዳላቸው ኮሚሽኑ ቆመ ብሎ እንዲያናግራቸው እድል መፍጠር ነው ለነሱ። በሌላ በኩል አካል ጉዳተኛው ማህበረሰብ ደግሞ በንቃት እንዲሳተፍ፣ ይሄ ሀገራዊ ምክክርን የመሰለ አማራጭ መፍትሄ የለም ለኛ ችግር ብለን ነው የያዝነው። ስለዚህ በተቻለ መጠን በዛ ልክ ሀገራዊ ምክክሩ ለኛ አስፈላጊ መሆኑ የምናሳይበትና ለሀገራዊ ምክክሩ አላማ ስኬት ከማንም በላይ አካል ጉዳተኛውና ቤተሰቡ ዘብ እንዲቆም ነው የምንፈልገው። ኮሚሽኑም በመድረኩ የሁለቱ ከተማ አስተዳደር ተወካዮችና የክልል አካል ጉዳተኞች ማህበር አባላት ጋር ውይይቶችን ለሚቀጥሉት 2 ቀናት ያካሂዳል።